ኢትዮጵያ በአሁኑ ወቅት የውጭ ምንዛሬ ክምችቷ ለ21 ቀናት የግዢ መፈጸሚያ ብቻ እንደሚሆን አይኤምኤፍ ተነበየ። አይኤምኤፍ ሰሞኑን ይፋ ባደረገው የዓለም የኢኮኖሚ እድገትና ሁኔታ ሪፖርት እንደገለጸው ኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 የያዘችው የውጭ ምንዛሬ ክምችት የ0.7 ወር ወይም ለ21 ቀናት የውጭ ግዢዎችን ክፍያን ለመፈጸም ብቻ የሚበቃ ነው። በ2023 የሚኖራት የውጭ ምንዛሬ ክምችት ደግሞ ለ0.6 ወር ወይም ለ18 ቀናት የውጭ ግዢዎችን ለመፈጸም ብቻ እንደሚሆን ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ትንበያ ያመለክታል። የኢትዮጵያ ውጭ ዕዳ ክምችት ከአጠቃላይ አገራዊ ምርት 25% መድረሱን ያመለከተው የአይኤምኤፍ መረጃ የአገሪቱ አጠቃላይ የውጭ ዕዳ መጠን 27.9 ቢሊዮን ዶላር መድረሱንና ይህም ከጂዲፒው 25% መሆኑን ያመለክታል። የአገሪቱ የውጭ ምንዛሬ ገቢ እንዲሁም የውጭ ምንዛሬ ክምችት ቀውስ ውስጥ ከወደቀ ዓመታት አስቆጥሯል። የፋሽስት ቡድኑ ለጦርነት ከሚያውላቸው ብክነቶች በተጨማሪ አጠቃላይ እየፈጸማቸው ያለው የዝርፊያና የሀብት ምዝበራዎች፣ ለተከፋይ አክቲቪስቶች የሚደረገው ወጪ ጨምሮ ሀገሪቷን አደጋ ላይ የሚጥሉ ግልጽ ያልሆኑ ስምምነቶች እንዳሉ በተለያዩ የመገናኛ ብዙሃን እየተጋለጡ ይገኛሉ።